كماجت اسكا الدبابة بزي تكتاتي زججت كابرة سباتشن عبراكي وطو سكيتا ماسيتوش تاريكي زنن كربان كماجت اسكاد دباباي ودي تملكاتو تشاتشن كل النت ادقت بأناتو تشنا بسيتو تشيوت يما جمريون بوتا انديز يمي درقو طرت اهونم قبونا المتام قبونا الممتاتون يمي تقومو بزوج بيهونم كوتراتشو انستنيا يهونو سكيتا ماو تشارلو التفهم بماجت اسكاد دباباي زججتاتشن سفي مدرك ان لقساتشو علن تينا يستلين كماجت اسكاد دباباي اهون يجمرال افيف اسكي سلراسش انشو راسش استواوكي اني افيف ابابا يوسف بالالو سلاسا سوستا متين ازي تل افيف لاينوم نورو اهون اني يدانس نا يتفرا تواجواج نا استماري أستمرين بزي لاي بتل أفيف نا بناتانيا يالو بيت أفيف ليج هنا شنو يمتاش كامارني شاستاوكا نقو بزي لزي ما عندك تقباش وده توازا واجنت كزام مالفو وده استماري النت لما هوني قفافاش من دنا عند كان تلفزيون كفتشن نا ساو يهونا سوست تواجه جايتشن با يا اسكستا مودرن اسكستا ميال غوتي ميتشاوت بات يا بيتا باند ايتشن با نا بتام دس بلونيال مايتون زابو على تمرت بونيفرسيتا جبا هون بمخينا يا ايتيوبيانز ستودنت مخينا نبا كلمة زجيجيت أنا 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 فرنجنا؟ جن هون بهيوت ال عدلتشم جن إذا بالونيفرسيتي لاي جاز دانس نبغى ناي أظن هدا لان تنش تتمر عليش تمر عليش هاد كوني نا بزا نجزي بتام ودد كوت جاز دانس ودد كوت نا بوالا تمرتين كتية جن بولي للا تمرتو جن بزيهنو يما تماري وتمرت من دنو كيو توازا وجكاري تيازنو ليلة ليلة من نبرة sociology, anthropology, and then the market. Then the job that I'm going to do is to get the bill in the garden. I'm going to do it. I'm going to do it. I'm going to do it. ودي دانس سكول هجي هاك بوتسا بيافو ميبال نا يا دانس تمرت بيت يا دانس تمرت بيت بيافو نم نوت زامبالا كاتيين ندغنا دغمو ودي إلانيت تدمو تمرية ستوديو نو هي هو اللي يوزوازي تمرتن يا خيروغراف تمرت يوزوازي نا نديت ينيا سونت مستاوك نا قوانقواو ينقسك عسيوش لمفلق وي تنش لمقلت فلقي نبا زابوالا يهون باعند ساعت لمتجمع اوغزي
اینو تخم لاست توفه مسایت نبرد باشم یه تمارات چوتن مسایت نه نه یه مدرن دست ود جالو گن یه آن نگر یه لیت آو گودلین اند ریدمو وی انگسکاسه اوت تنش لیلا اینه لیلا آلن بیان نبر زبالا یه ود اتیوپیان وزوازه مفلق فلقي أنا بق السن لما سايت فلقي يا قدر ليش يتوب يا عينه توز وازينا يتوب يعني ينشم بهال إذا بقى تنش ودى إنترنت قبل شيء يا يوت نجار بتعم ده سلونيال يهزب لهزب شو ميبال إثيوبيا بس ما أنا سمنت يم منوت بيا بيا قروي بيا قروي زارو یه زاوون بر نیت کلا سان ایچن بر بتام دست فلانیال یه هنر بزو بهال که اتیوپیایلو آن علاوه کنه بر نه لبیچاین او اینن نه یه اتیوپیا بهالن دیت سابش مال تو ملیجونش نیمت داشم اندگزیم به ویدیو ایچارلو بلشال تمرت ستماریم یا تریتن داد تسعی هنر عسایش گن دانسون ستماری هنر نگر گودلین یا گودلین نگر نبر نهالشو نه ای تو پیاوس لونش نه ویس وزوازی اونم بهالونم بتم سلام توجهم ولی ای تو پی آن دانس هدشو ولتم نگر یه نگرشو هن ولتم نه ای تو پی آن سلام هنو زیاده ای تو پی آن سلام هنی نه دمو یه اینکس کسی اوج بوست لایالو نگر اند هیستوری نو یه نیا هیستوری یه نیا باحال یه نیا تاریک نو اند و غریتی شنی پشوت اگوف شنی مدبرت اصفه ازو تی میبلی شنی المادو تا سونتیش راسو بمتدرگیون کسی کسی اندو کانگو هنو نوی تمرشو دانسو راسو کانگو هنو دانسو راسو باحال نو اند به دانس به ازوازه باحالو نم تاریک نم تمرشو وددشو اشی زبالا وده ایتیوپیا مهد فلگی نبر هجاء ب 2011 ي ناشونال ثياتر دانس تواجواج نبر اغنشيزا باديس ابابا تمري ولت وور يهون يلي يتلي يتلي دانس اينتوتش يتلي بهال اينتوتش غورا جيم غونديري وي غوجام وي ولو איננו לא נתמרן, אבל יוד אביסיניה תואז'ואז' דמו אליאס נאברהנו אסטמרוניאל. זה סמלס, ישראל הגר סמלס, תניש ועוד תמרת בית מסטל אלף אסד עין ג'מריה לו. נא דמו יהון הפרוג'קט נאברה, זה תואז'ואז' סלעי. یه سرش ودی تو پیل ملیسش، تو پیل ستیجی، اتلاعیه بهال، اتلاعیه چفرا ستایی، یه متاشولی جونش سلنه بره، من تسمش، زهیدش ستایی ولوم نگر، بهالوم، لباس راسوم. بتم دستیلال، بتم نه کوات استعال. کوات تسمش. کوات دستا، زی یه هنگ یه گودله نگرالله. به مهات نیاوش، بتام س نیاس، بتام سل سل ترمانه، تنیش گودلن نگر آلزی، سلزی نویه هد کنی، ایتالیا ممّام. یه ایتالیا اون بهل، وزوازی هولم نگر، زیادلو وقت آتوچن دان چاینا تو بزوم میاد کم نمتیو، نه؟ لماک بلش، سرای بلش، بومویا، عصبش، ایتالیا دش ولت تو ارتم رش متاش، تم رش کم متاش بالا. کم مرالفو استماریم هنچ جمرش و دیت مرتبی تو یه زاوش یه نیان بهل یه نیان دانس ماستمار جمرش تمرتبی توش گفتش ماستمار استی جمری لیجوت چند دیت تقبلوت استماری وچس اندیت نبر کنجنو گن اندندی لیجوت هزان ازی تولدو لیجوت ازی تولدو یاد دوگنچ تنش یفرالو وی یافرالو یافرالو به بهالو یافرالو من دنواهی اسکستا
እኛ ሀበሻ አይደለነ ወይ እስክስታ አይስፈልግም እዚህ ወይ ሂፕ ሆፕ ነው የምፈልገው ሞደርን ዳንስ ወይ ጃዝ የባህል በጣም አስፈላጊ አይታይም ግን እኔ በመዋተኛ ስለሆንኩኝ የምቀጥለው እኔ ኸይበት ላምሺክ በዛ መቀጠል አለብሽ ማስተማር አለብሽ ግን ከተማሩ በኋላ ትምርቱን እየተለማመዱት የውዝዋዜው አይነት እያወቁት ሲመጡ ልጆቹ ደስ ይላቸው አይሄድም የኛ ሙዚቃ ገና ስትሰሚው እኮ ደስ ነው የሚል ቅድም እንዳልሽው ሙዚቃው ራሱ ቋንቋ ነው በሰውነትሽ ነው መናገር የምትጀምሪውና ያንን ሲሰሙ አልሳባቸውም የበለጠ አልፈለጉትም ለምሳሌ በናታንያ አሁን የ የሁለተኛ አመት ከተቀጥ ይያላ የሆነ ባንድ አለዛ በናታንያ በሽኩናት እዝሪም አሁን ልጆቹ እኔ ማስተምራቸው የሞደርን ቴክኒክ እና የሀበሻ ቴክኒክ አቀላቅሌ በማዋሃድ በሁለቱም እንደዚህ ሳስተምራቸው ቀላል ይሆናል ለነሱ ቀላል ይሆናል ደሞ የቴክኒኩ የትክሻ ቴክኒክ ውበቱ በጣም ከሸ ነው ይከብዳል ይከብዳል ለመማር ለልጆች ለመማር ስለዚህ ትንሽ ቀስ በቀስ ይሄንን ለማስተዳደግ ከናታንያ ውጭ ሌላ ቦታዎችም አስተምረሻል አይደል ፈረንጆች በብዛት ያሉበት በሲግሪያዳ ወይ አሁን የሁለተኛ አመት የአስተማሪ የዳንስ አስተማሪ ነኝ በሚሳደኽ ነው የት በኮሌጅ ወይስ በትምህርት ቤት በትምህርት ቤት እዚ ትላቪ አንደኛ ደረጃ አንደኛ ደረጃ ኤሌመንተሪ ስኩል ማለት ነው ኤሌመንተሪ ስኩል አይደለም ሃይ ስኩል ነው ሃይ ስኩል ሃይ ስኩል ሳይክሊን ይባላል ትምህርት ቤት ትላቪ አበሾች አሉ እዛ አውቃለሁ ትምህርት ቤቱ አሉ አበሾች አሉ ያፎ አዲስ ገበያዎች ከያፎ የሚመጡ አዲስ ገበያዎች አሉ ብዙ ኃይለኛ ገበዞች አሉ ገበዞች ናቸው እዛ ያሉት በጣም ደስ ይላል እኔ ተቀጥ በፊት የፈርስት ዲግሪ አድርጌ ነበር በዳንስ ዲግሪ በዳንስም አንደኛ ዲግሪ ተምረሻል አዎ ተምሬያለሁ ይህን ጨረስኩት እዛ በኋላ አስተማሪ የፎርማል አስተማሪ ነበር ያለው ፎርማሊ የአስተማሪነት ሰርቲፊኬቱ አለሽ ተምረሻል ጨርሰሻል ስለዚህ በትምህርት ሚኒስቴርም እየገባሽ ዘመናዊ ባህላዊም የዳንስ ውዝዋዜዎችን ታስተምሪያለሽ በጣም ጥሩ በሴት ነሽ አሁን የምንወያየው የሴት መድረክ ነው ይሄ ነገር ለመማር ስትፈልጊ ቤተሰቦችሽ ደግፈውሻል ወይስ ጫና አድርገው ነበር ይሄ ሙዚቃ ሳይሆን ሌላ ትምህርት ነው መማር ያለብሽ ሌላ ደረጃ ነው መድረስ ያለብሽ ብለው ተቃውመዋል ወይስ ደግፈውሻል እንዴት ነበር በፊት ትንሽ ደሰላች አላልቸው ይሄንን ተዋጅዋጅ በጣም ብዙም ደረጃ አይደልስም እናቴ ትንሽ ተቀይማለች ግን ቅር ብሏት ነበር አዎ ግን እኔ ማምነው ሴትነት ብዙ ኃይል የሆነ ውስጥ ኃይል አለው በኔ በኩል ኃይል ነበረኝ ይሄንን ለመማር ለመቀጠል ወይ በመዋተኛ በመዋተኛ ለመቀጠል መዋተኛ ሆነሽ ለመቀጠል ፍላጎት ነበረሽ ፍላጎት ብዙ በማሽ ከዛካ ያለ እዛው እዛ መቀጠልሽበት ተቀበለውት እናትሽ ተቀበለችው ማለት ነው ኦኬ ሌላስ ከአካባቢው ማለት ከምትኖሪበት ቦታ ስራ ቦታም ስቴጂ ሌሎች ሰዎች እንዴት ይቀበሉታል ይሄ ሙያሽን ወይስ ተጽኖ አለው ምን ያህልስ በዚህ ሙያ ልትተዳደሪ ትችያለሽ ደህና ደመወዝ ወይም ክፍያ ልታገኝበት ትችያለሽ መኖር ትችያለሽ ወይ በዚህ ሙያ አሁን እኔ ማየው
የሆነ የፕራይቬት ወይ ፕራቲ የግል ስራ አለው የሚሳለ ኺኑኽና የሚሳለ ተርቡት አለው የሆነ ድጋፍ ትምህርት ሚኒስተር እና ስፖርት ሚኒስተር ይሄ ሙያ ይደግፈዋል። እሺ በጣም እና ከዛ በሚሰጥሽ ደሞዝ ነው የምትተዳደሪ ወይስ ይበልጡን በግል ከምትሰሪው ከምታሰለጥኙ? ሁለቱም የግል እና የሚኒስትሪው የትምህርት ሚኒስተርም ጭምር ሁለቱም ነው። ሴትነትሽ እንዴት ነው የምትገልጪው? ሴት በመሆንሽ የሚደርስብሽ ጫና አለ ወይም መድሎ አለ? ሀፍላያ ማለት ነው ሴት ስለሆንሽ መድሎ ይደረግብሻል? እኔ በዚህም የሚሰራው ስራዬ ብዙም ሀፍላያ አላየም። ግን እኔ የማምነው ሚኒስትሩ ጋቨርንመንት መደገፍ አለበት። ግን ዩቲዩብ ያው በግል አንቺ ብዙ መድሎ አታይም፣ ግን በአስተዳደር በኩል መደገፍ የሚገባው ነገር ነው የምትይው? ሴት ኢትዮጵያዊ ስለሆንሽ አንቺ ራስሽ ወይም ደግሞ የግልሽ ብቻ ሳይሆን በአጠቃላይ ሴቶቻችን የኛ ኢትዮጵያን በአጠቃላይ ሴቶች ስታይ ጓደኞችሽም ጎረቤቶችሽም አካባቢ የሚኖሩት ኢትዮጵያን እንዴት ነው የምታየው? በምን አይነት ሁኔታ ነው የሚኖሩት? ያው በመድሎ ማለት ነው በኬሸር ላፍ ላይ የሴትነት እንደገና የሆነ ጥንቃቄ አላቸው፣ የውስጣቸው ጥንቃቄ አለ። ብዙ ፕሮግራሞች አለ የሚደግፉት ሴቶችን የሚደግፉ ብዙ ፕሮግራሞች አሉ እኔ የማውቀው። በእኔ በኩል በእኔ ሙያተኛ ሙያዬ ብዙ ሴቶች አሉ። አሰልጣኝ ወንዶች አሰልጣኝ ብዙም አላዩም። ስለዚህ በእኔ ሙያተኛ ይህንን የሚደግፉ አሉ። የሴትነት ችሎታ ይታያል። ስለዚህ በዚህ ሙያ ሴቶች አሉ ነው የምትዩ? ስለዚህ መድሎ ብዙ የለም። መድሎ ብዙ የለም፣ ግን ብዙ የሆነ ወንዶች ሌላ እንትን ክምተ ሽሊታ ላይ ዳይም ሽላይ ምት አዝ እነሱ ናቸው ይበልጡን የሚያስተዳድሩት። ለምን እንደዛ ሆነ? ለምሳሌ ምንድን ነው ያልሽው? ሙያው ብዙዎቹ ሴቶች ላይ ነው ያለው። ሴቶቹ ብዙውን ጊዜ ጠንካራዎች ናቸው ብለሻል፣ የሚያስተዳድሩት ግን ወንዶች ናቸው። ለምን ወንዶች? ይሄ ያስነድዳል ትንሽ እኮ። ስለዚህ ለምንድን ነው ይሄ? ለምንድን ነው እንደዚህ ነው? እንደዚህ ታቡት ይሆናል። የእኛ የመጣንበት ባህል የሆነ ነገር አለ። ወንዶች ነው የሚሰሩት፣ ወንዶች ነው ይህንን የሚያስተዳድሩት። ሴቶች ይህንን ለማድረግ ትንሽ እኔ እንጃ ቀናተኛ ምን ላይ መከንኤም ሎቲም ሸነሽ ምሽ ለቱ ጋም በመኑት ምናልባት ስለሚቀኑ ነው የምትዩ? ከቅናት የተነሳ ነው? ቅናትና ደግሞ አርቲስቶች ስለሆኑ በእነሱ ሟተኛ ነው የሚፈልጉት። ቅድም ወዳልሽው ልመልስሽ፣ ብዙውን ጊዜ ወንዶቹ ናቸው የሚያስተዳድሩት ብለሻል። ችሎታው እኛ ላይ ያለ ወንዶቹ ናቸው የሚያስተዳድሩት። ይሄ ነገር ለመቋቋም ምን ያደረግሽው ነገር አለ? አንቺ ያው ራስሽ ማስተዳደር እንድትችይ ማለት ነው። አሁን በሁለት አመት በፊት የሆነ የግል ፕሮጀክት ከፍቻለሁ። እኔና አቪታል ሁለታችን እንዘራለን በትምህርት ቤቱ የሆነ የአንድ ቀን ኩርስ የሀበሻ ባህል ዳንስ እናስተምራለን በየትምህርት ቤቱ። አዎ በየትምህርት ቤቱ በየክልሉ። ይህንን የግል የኔ ፕሮጀክት የኔ ሴንተር ስለከፈትኩኝ ስለዚህ ነው። ራስሽ የምትወስኙ፣ ራስሽ የምታስተዳድሪው፣ ራስሽ ሁሉንም ነገር የምታዘጋጁ የራስሽ የሆነ ፕሮጀክት ነው የከፈችው ማለት ነው ከሁለተኛ ጋር ሆነሽ?
እኔ ራሴ ከፍቻለሁ ግን አሁን የ ማድሪካት ማለት ነው ሌላ አስተማሪ አብራሽ ምታስተምር አዎ እኔን ሁሉን እኔ ነው ምጻፈው ፕሮግራም እኔ ነው እኔ ነው ሁሉን ማርገው ግን እሷ በኔ በኩል ተሰራለች አንቺ ጋር ደሞዘ ደሞዘዋ እኔ ነው ከፈ አንቺ ነሽ ምትከፈያ ስለዚህ ይሄ ነገር እንድታሳድጊው የበለጠ እንዲስፋፋ ምኞታችን ነው አዎ በሴቶችና በወንዶች ላይ ያለው አለመግባባት እንዴት ነው የምታዩ አለመግባባት ማለት ብዙን ጊዜ በተለይ ትዳር ላይ ያለው አንቺ ገና አላገባሽም ገና ነኝ አዎ ያገቡት አብረው የሚኖሩት በባልና በሚስት ያለው መራራቅ አለመግባባት አልፎ አልፎም አሁን እንደምናየው ባል ሚስቱን ገደለ የሚባል በነታኔ የነበረው እንደዚህ እንደዚህ አይነት ነገሮች አሉና ይሄን ለማቋቋም ምንድነው ማድረግ ያለብን አንቺ ስታስቢ ሲኾት መነጋገር ችግሮች ካሉ ምንድነው ችግሩ ምንድነው ችግሩ ግን ምንድነው ችግሩ የሚጀምረው ችግሩ የሚጀምረው ከየት ነው ገንዘብ ይሆናል ወይ ፍቅር ወይ ቀናተኛ ብዙ ነገሮች አሉ ግን መነጋገር ያስፈልጋል ምናልባት ሌላ ፕሲኮሎግ ወይ የመሃተኛ በሚያውቅበት ችግሮች መፈታታት ወይ መፍታት አሁን ብዙ ነጥቦች ጥሩ ነጥቦችን ያነሳሽው አንደኛ ምናልባት ቅናት ሊኖር ይችላል ፍቅር ላይኖር ይችላል ገንዘብ ሊሆን ይችላል ብዙ ነገሮች አሉ አሁንኛ ህብረተሰብ ላይ በእነዚህ ጉዳዮች ግልጽ የሆነ ውይይት የለም ለምሳሌ አንዷን ሴት ካልወደደችው ባሏን አልወድህም አትለውም አትነግረውም የውነቱን ሌላ ሌላ ምክንያት ነው የምታመጣው እሱ ደግሞ አያውቅም በሌላ በኩል ደግሞ ቅናት አለ እሷ ስራ ትሄዳለች ለባብሳ ትወጣለች የትወጣሽ ማናየሽ ማን ደወለልሽ አለ እና ይሄ ሁኔታ እኛ ህብረተሰብ ላይ በጣም ከባድ ነው አሁን አንቺ ያልሽ ምንድን ነው በሙያ መታገዝ አለባቸው በሙያ መረዳት አለባቸው ወደ ሙያ የሚሄዱ ጉዳይ ደግሞ እኛ ህብረተሰብ ላይ ከባድ ነው እንዴት ነው በኩል ዘት እንዴት ነው ይሄ ነገር ለንፈታው የምንችለው ብዙ በአንድ ላይ በየ ዙጎት የዙጎት መተማመን ባልና ሚስት መተማመን ይሄንን አስፈላጊ ነው ብዙ መነጋገር ደሞ እውነት መተማመን መተማመን ያስፈልጋል በጣም እንደዛ ላይ ነው ነጥቡ መተማመን መኖር አለበት በባልና በሚስት መተማመን ክብር አዎ ክብር ደሞ መንግስት ትንሽ በዚህ ችግሮች ካሉ ወይ የመሃተኛ እርዳታ ከባድ ስለሆነ በገንዘቡ ከባድ ለመክፈል የሆነ ኦቨደት ሶሲያሊት መሄድ ይቻላል ለመጠየቅ እንደዚህ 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 አሉ እንዴት አርጌ ነው ይህንን ችግሮቹ መፍታት አለ ይሆናል ይቻላል እሷ ኦቨደት ሶሲያሊት ለእርዳታ መስጠት ትችላለች ወደ ፕሲኮሎግ ወይ ኡት ዋናው እኮ ይሄ ፕሲኮሎጊ ኡት የምንለው እኛ በዚህ ሀገር የሚታወቁ ሙያተኞች ከኛ ህብረተሰብ ባህል ጋር ባህላችን አልስማማ ያለ አለመግባባት አለ እና ይሄንን አለመግባባት ካለ ይሄንን እርዳታ ደግሞ ሊያገኙት አይችሉ ማለት ነው እና ሌላ መፍትሄ አለ ብለሽ የምታስቢው አለ የሆነ በእኛ ህብረት ሰዎች ካሉ የሚያውቁት ለምሳሌ ሽማግሌዎች ወይ እንጃ ያሉበት የኛ ህብረት አለ የኛ ባህል የሚያውቁበት እዛ መሄድ ይቻላል ደግሞ ግን እዚህ እስራኤል ሀገር
زي أجر بمعنى تنش كبعد يهونة يتلاقي بهال سلهونة أو بهالو يتلاقي سلهونة تنش قشو ما رج يسفل لقال أو سيتوتشس من ما درج على باتشو تعلش راساتشو سيتوتش من ناتوتش يراساتشو تلوتا يراساتشو سرعة جنزة باتشو يراساتشو يمتشلو بيت مويا هول جزي لاي بلاي لتلك درجة لمدرس ياسفل لقال بتعم اندازي تلوتا اي هونم بني بال دكوي جنزب سيستاين منامن اندازي بزي ساعت تقوى اي هونم براسة تلوتا لمدرس بتعم ياسفل لقال وند اتسمعوت اتسمعوت ياسفل لقال براسة شو متشال ይሄን ጥበብ የዳንስም የውዝዋዜ ሙሉ ይሄ ጥበቡ ለማስፋፋት የምታደርጉት ጥረት ምን አለ? ይሄ ትንሽ የጎደለ ነገር አለ በእኛ ህብረት የሆነ የዳ ብዙም እውቀት የጥበብ እውቀት በየአይነቱ እውቀት በየአይነቱ ጥበብ የዳንስ ወይ ሲዩ ወይ ሌላ ጥበቦች ያሉ በጣም እውቀት የለም ስለዚህ እኔ እዚህ ላይ የምንፈልገው መናገር ትንሽ ድጋፌ ለእውቀት ለጥበብ እውቀት ልጆቹ ትንሽ አስተማሩ ለማስተማር ያስፈልጋል እዚህ አንቺ የምታስተምሪው ጥበብ የውዝዋዜ ነው የክሮግራፊ ነው አንቺ ማሳደግ የምትፈልጊው ግን በዳንሱና በሙዚቃ ብቻ ሳይሆን ሌላ ጥበብም የስዕልም ሆነ ሌላ ጥበቦች በእኛ ህብረተሰብ ላይ ብዙም ስለማይታወቅ ያንን ማሳወቅ አለብን ነው እንትንሽ ሌሎች አሉ መታቂያቸው እንደዚህ ሙያተኞች የጥበብ ሙያዎች ከውዝዋዜዎች ምናልባት እነሱና እናንተ አንድ ላይ በመገናኘት በመዋሃድ ትልቅ መርካዝ ወይም ትልቅ ማከል ለማዘጋጀት አስባችኋል? ገና ነው ይሄንን ሐሳብ ገና አልነበረም። ገና የለም። ለወደፊቱ ግን ታስቢበታለሽ? ይቻላል። ይቻላል። ባንድ ላይ መስራት ይቻላል። ግን እኔ በ ምሳሌ ኸኑኽ በኔ በኩል ይሄ ማተኛዬ በምሳሌ ኸኑኽ ስለሆነ ሌላ ፕሮጀክት ትልቅ ፕሮጀክት እንደዚህ አይነት ገና አልታሰበም። ለወደፊቱ ግን በእውነት የጥበብ ሁኔታ ለማሳደግ በመተባበር የምትሰሩት ነገር አለ ማለት ነው። አቪቭ አበባ ለሰጠሽን መብራሪያ ከልብ አመሰግንሻለሁ። ውድ ተመልካቾቻችን ከማጀት እስከ አደባባይ የሚለው ፕሮግራማችን እዚህ ላይ ይፈጸማል። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ቸር ይግጠመን። በጣም ነው የማመሰግነው። አመሰግናለሁ።